Doctoru aunno kapalasa soraya kapab. Dekhmo thal. Sila sa wara paya zwa. Ha. Aao. Online nitha maza kapachu beza kapu. Online nitha maza kapu. Kaucha matachu. Orte mat maskam met. Thukhat minam baista ala bachu. Iza intine akababe dunkhan usta yale. Iza idu. Swat hascha kuru. Ha. Aun. Le. Aao. Idmet. Ne. Inatu. Aao. Ne. Ne. Did you know? Pasika. Eşi. Pasika Mulgeta. Mulgeta. Abateş. Mulgeta. Eş bak. Ahun Pasika. Anchi madanit taganya. Hel mishna kajo. Wadana yostija. Kafe aragisha. Kaza ya. Oy ne ne. Eh? Aizor. Edme atak. Aha edme yallash. Yanchi edme. Sinte no. Onat? Tinish. Atkanish. Gana ne diyor kol? Asra sabah. Sotaş. Oy? Ne şimdi? Ne? Bak doktor bala sayı. Nagreş abi. Ne? İndi maşaba ders kalıyor. Ne doktoru? Sotaşın ta sayı. Onat gülçü tara kalıyor. Bak. İş. Alsın. İş. Çıkır. Pasika. Ayzoş. İş. Nal. Ne yapıyorsun? Ne yapıyorsun? Tiny, what's that? Tiny. What are you doing? What are you doing? What are you doing? Açıyor mu zaten? Çiğ rasu açıyor mu de? Ayım to atım to beyaz çoğu. Program mesajı. Yaman bile yarak şunu istedim. Beni tayşan et. Atın nişonu ne garip? Yıkarabın. Açın. Ne çizer var zaten? Beni tayşan konu el kuşu el. Koyu tayyino.
አይደለም እንዴ? እሺ አውታኝ ጻፈኝ። እሺ ምን ታይሻ? ሊመጡ ነው። ቆይ እንዳይመጡ እዛው ስራት። ተነሽ። ችግርሽ ምን መሰለሽ አንቺ? የማይመጣ ነገር ላይ ትፈጥጫለሽ። ያዝ በይ። ያዥ ያሳህን። እህ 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 ያው እሄ ምንድነው የማያገባሽ ነገር ላይ ምትንቀላቀል ማምጣስ ያጠፋል። እሺ ከታት ያርግ ሳብ ያርግ። ባካሽ ባካሽ ባስ ቁጭ በይ እና ሁልጊዜ ቤት ውስጥ ሰው ስታይ ነው አንቺ ቀድመሽ ያታይ ነው ለተወሰነ ጊዜ እንዳታይ ነው አትፈጥጪ። በፍጹም ሰው ለምሳሌ ጎረቤት አካባቢሽ ላይ ሰው እንዳትሄድ። ማን ነው አንቺ እንዳትሄድ? እሺ ምንድን ነው በሽታሽ? ህክምና ወሰንሽ እኮ ህክምና ወሰንሽ እኮ እንዳታኝ እንዳታኝ እኔን እንዳታኝ። እሺ እንዳታኝ እና ብቻ አሁን እኔ አጋጣሚ መድኃኒቱ ስለደረስኩ እንጂ ሆልቪሽ ሳንስ የሚባል መድኃኒት ያለ ሆልቪሽ ሳንስ ምንድነው? ጭንቅላት ያውልቆ ማጣብ ነው። ለግድ ጭንቅላትሽ መውላቅ ለበት እሱ ለባጀረሽ ታ ጭንደት ነው መድኃኒት ተጨርሻለሁ። ስለዚህ ይሄ መድኃኒት እስክገኝ ድረስ ግራዋ አላለም። ግራዋ ስሩ ንቃ ከስሩ ከዛ ዛፉ ዛፉ ብቻ አንቺ ላይ ይብቃል። እሺ ህይወት ወይ እንግዲህ እሺ እንዳታኝ። ግራዋ ብቻ ግራዋ እላጅ ላይ ይብቃል። እቺ የመድኃኒቱ ባህሪ እኮ ነው። አሁን አልገባሽ? እንዳትረሽ እሺ። ሂጂ ስራ። ማን ተራይና መቀጠል ትችላለህ? ምንድነው አንተ? አልቆማል። ምንድነው የሚቆመው? አልቆማል። የባህል ሐኪም አይደለ? ሰርግ ቤት ነው ገባው። እንደምን ማረግ አይደለም እኮ እንትን ላግባ አስቸግሩ። ምንድን ያስቸግረ? አልቆም ያለው ምንድን ነው? ለመናገር እኮ ፈርቼ ነው። አልነሳ። በስመ አብ ወልድ መንፈስ ቅዱስ። ምንድን አንተ ማያነሳም? ምን ዛፍ ነው? አንተ ግልጡን ንገር። ፍቅረኛ ስትሆን ሳትሆን ይቆማል? ስትሆን የምትለው ምንድን ነው የሚቆመው? እህቴ ነው። አሁን ልጎንስ በሽታ የማቆም ነው? በሽኛ ነው። በቃ አሀ፣ የአንተ ማሽና እሱ ነው የምቆምብህ። እምቢ አለክ? አሸዋል። እንድትረዱኝ ይፈልጋል። መድኃኒት ነው ፓላኮ? ስሚ ማ ስሚ፣ አንተ ብሩክ ብሩክ። እሺ አባት ብሩክ። ማን ያልከው አባት? ሄሎ ብሩክ። ብሩክ ነው። ስትደርስ ዝልፍልፍ ነው ጌታ። ስሜቱ ላይ ስትሆን
አይቆምም አልገባ ይላል ወይኔ እኮ ሁሉ ወንዶች ስራ ሲመጣ እንትን ምዳርስባቸው እኛ ጋር ይቆምበት ማይቆምበት ጭራሽ የለለበት ያ ምንም ጭረት ትካሉልኝ ብሎ ይመጣ ያለ አቃለ አለ እንዴ እንደዛ አለ ምንም የለለው እኔ ሰት ጋር አትፈልጋለሁ ትካሉልኝ ብሎ ይመጣ ያለ እኛ ጋር ማይመጣ ፓውስ የለ ስለዚህ አንተ አትቀርም ወንድም ብዙ ሴቶች እኮ እየራቁኝ ስለሆነ እኮ ነው አንተ ባልጋ ላይ ጠዋካ አንተ አስደስተን እኔ ደግሞ ያምረኛል ከበላው ከጠጠው እኔ ስለምን ያምረኝ ሰው አይደለሁም እኔ መድኃኒት እፈልጋለሁ መድኃኒት መድኃኒት ዶክተር ዋል እኔ ማማዝገብ እኔ ማማዝገብ አሁን ነው ባልኮፕተር ከብሎ ሰው ሰረ ሂድ ውለት አንዴ ትደምከፍላለህ ጥሩ ሰው ነህ አትንገብገባ ሽራተሽ ስማ ባለሶሶሬና ባልኮፕታሪ እዚ እንትን ባናባርስ ነው ታጋለ አሁን እዚ መጣ ዶክተሩ እሺ ታውቀ ዶክተሩ እሺ ከፈለክ ያቆማል ከፈለክ ነቅሎ ይተዋል እኔ እንዲያቆም እንደ በፈልገው ይቆምልህ አው እሱ እንደ በፈልገው ነው በቃ ቆሞላ እሺ ይቆምብህ እሺ እሺ እኔ ማረጥ ያለ እሺ እዚ ወንድም እሺ ወንድም በቃ ወዳለሁ አረ እኔ እሺ በቃ እሺ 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 ወይኔ አልቆም ያለበት ለንሰስ ማንተኛ አልከኝ አላውቅም እሺ ተቀመጥኩ ማለት ነው ብሩክ ብሩክማ ብሩክ ግሩጁ ሰብስብ ነው ግሩጁ ዝም ነው ለጥቀም እ ወርቅ ወለስ ባለባ ለቃ ካለው ታይ ነው
Şimdi.